ሰላም ጤና ይስጥልኝ ተመልካቾቻችን ሳምንታዊው ከአርትስ ቴሌቪዥን ተዘጋጅቶ የሚቀርብላችሁ የፊት ገጽ ፕሮግራማችን ተጀምሯል። በፊት ገጽ ፕሮግራማችን የተለያዩ የሀገር ውስጥ ህትመት ሚዲያዎች እንዲሁም የውጭ ድረገጾች ስለ ኢትዮጵያ በተለይ በስፋት ምን ጉዳዮችን ይዘውጥቷል የሚሉትን ጉዳዮች ለተከታዮቹ ከግማሽ ሰዓት በለዘለሉ ደቂቃዎች አብረናችሁን ቆያለን። አብነት አምራትና ዳዊት ብርሃኑ እንደተለመደው አብረናችሁ ቆይታ እናደርጋለን። ከመሸጋገሪያ በኋላ سنመለስ ወደ መጀመሪያው ርዕሰ ጉዳይ እናልፋለን። አሁንም አብራችሁን ቆዩ። ተመልሰናል ተመልካቾቻችን። የፊት ገጻችን ጀምሯል። የፊት ገጻችን በዚህ ሳምንት የመጀመሪያው ርዕሰ ጉዳይ አድርጎ የመረጠላችሁ ሪፖርተር ጋዜጣ በዚህ በእሁድ እትሙ በውጭ ሚዲያዎች ስለ ኢትዮጵያ የሚዘገበውን ሚዛናዊ ያልሆነ ዘገባ በትክክለኛ መረጃ ማስተካከል እንደሚገባ ተጠቆመ ሲል ነው። ዳዊት እንደሚታወቀው ይሄንን ፕሮግራም በተለይ ሚዛናዊነትና አድሎ ኢትዮጵያ በመራባውያን የሚዲያ ዘገባዎች በሚል ርዕስ አርትስ ቲቪ ያዘጋጀበት ነው። በጣም ትላልቅ ሰዎች የተገኙበት ከመንግስት ከተለያዩ ባለድርሻ አካላት የተገኙበት ነው። መድረኩ ላይ ፕሮፌሰር አን ፊትስ ጄራልድና እውቁ ደግሞ ስለ ኢትዮጵያ በተለይ ኡነታውን ተመርኩዞ ኡነታውን ለዓለም ህዝብ የሚያሳውቀው ጄፍ ፒርስ ተገኝቶበታል። በዚህ መድረክ ላይ ብዙ ሐሳቦች ተነስተዋል። በተለይ በዚህ በምስራቅ አፍሪካ ጉዳይ ላይ የተነሱ ሐሳቦች አሉ። ምስራቅ አፍሪካ ላይ በተለይ የውጭ ሚዲያዎች አዘጋገባቸው ምን ይመስላል ከሚለው አንስቶ በተመሳሳይም በታላቁ ዳሴ ግድብ አሁን ደግሞ በቅርቡ በዚህ በሰሜኑ ክፍል ባለው ጦርነት ላይ የውጭ ሚዲያዎች ምን ጉዳዮችን መርጠው ይዘግባሉ የሚሉ ሐሳቦች ተነስተዋል በስፋትና እስቲ እንደው እሱን መነሻ እናርግና በርከት ያለ ሰዓት የፈጀ ሰፋ ያለ ውይይት ነው የነበረው። ከሱን እንነሳና ወደ ሌሎች ጉዳዮች እናልፋለን። እንግዲህ የጄፍ ፒርስ ጉዳይ ከዚህ በፊት እንደውም አንድ ፕሮግራም ሰርተንበት ነበር በዚህ ፕሮግራማችንና የተደረገው ፕሮግራም ይሄ ፌርነስ ኤንድ ባላንስ ኢንተርናሽናል ሚዲያ ካቨሬጅ ኦፍ ኢትዮጵያ የሚለው እንደው የፕሮግራሙ ሞዴሬተር የነበሩት አቶ ዳንኤል በላይነ ሲናገሩ እንደነበረ ወደፊትም ቀጣይነት ያለው ምናልባትም ሳምንታዊ በሆነ መንገድ በኢትዮጵያ ጉዳይ ላይ ትላልቅ ስም ያላቸው እንደገና ደግሞ የጠገበ ወቀት ያላቸው በኢትዮጵያ ጉዳይ ሰዎችን ጋብዞ የሚወያይበት የሚሆን ዘርኖ ኦፍ አፍሪካ ዳይጀስት የሚባል ራሱን ችሎ ፓነል ፎረም የሚሆናል ተብሎ የታሰበውና እሱም ደግሞ እንደው አሁን ሁሌ ለሚነሳው ብሔራዊ ምክክር ሰፊ የሆነ ይሄ ሙራይ አስተዋጽኦ የማድረግ የሙራን ትልቅ አስተዋጽኦ የሚያደርግ ፕሮግራም ነው የሚሆነው። ከዚህ ከመነሻውም ሐሳቡ ማለት ነው በመጀመሪያው ፕሮግራም ነው የተነሳው። እንደውም ሲጀምሩም በደም በቃ እንዴ ነው ከፍ ብሎ ጀመረ። ምናልባትም እኛ ጣቢያም ተሳትፎ ምናልባት በተቀባይነት ደረጃም ትልቅ መልከታ የሚያሳይ ያለንበትን ፕሮግራም ነበርና በፕሮግራም የተነሱ ሐሳቦች እንዳልነው ነው አሁን በዋንኛነት በተለይም በጄፍ ፒርስ በኩል የተነሱት ሐሳቦች ነበሩ። ከሚዲያ ካቨሬጅ ጋር ከመራቢያን ላለፉት ወራት እዚህም ፕሮግራም ላይ በተለያዩ ቦታዎችም ሲነገር እንደነበር ማለት የኢትዮጵያ መልክ በምን መልኩ ነው የተሳለ ያለው በመራቢያ ሚዲያ በውጭ ሀገራት በዲፕሎማሲውም ዘርፍ አንፊስ ጄራል ለምሳሌ ያነሷቸው ጉዳዮች ነበሩ። በተለይም እንደው የኛም ድክመት ሆኖ የዲፕሎማሲውም ይሹ የሚዲያ ካቨሬጁም ከመንግስትም አንጻር እንደ ሀገርም የደከምንባቸው ጉዳዮች ነበሩና በሱ ጉዳይ የተነሱ ጉዳዮች አሉ። እንደምንደዳም እንደመነሻም ትልቅ ፕሮግራም እንደውም እንደው የመጀመሪያው ላይ መስለም አንተም እዛ ስለነበርክ ተመልክቷል። በተለይ አሁን በመንግስት ሚዲያዎች አቅም መዘጋጀት የሚችል እንደ ሆል ደሞ አንዳጠቃላይ መንግስት ቢያዘጋጀው ምትለው መድረክ ነው አርትስ ቲቪ የራሱን ድርሻ ወስዶ የጀመረውና በጣም የተደነቀበትም መድረክ ነውና ብዙ ትላልቅ ሀገራዊ ጉዳዮች በተለይ ከኢትዮጵያም አልፎ የምስራቅ አፍሪካ ቀጠና ጉዳዮች የተነሱበት ነው። እንዴት መቋቋም እንችላለን ያለም አቀፍ ተጽኖን በምን መልኩ ልንቋቋም እንችላለን የሚሉ ሐሳቦችን ተነስተዋል። ባለፈው እንዳልከውም ስለ ጄፍ ፒርስ የተለያዩ በዚህ ፕሮግራም ላይም በተደጋጋሚ ስናነሳ ቆይተናልና ምንድነው እነዚህን ሰዎች ወደ ሀገር ውስጥ በማምጣት በተለይ ፋሲሊቴት በማድረግ መረጃን ወደ ህዝቡ ከህዝቡ ጋር የማስተዋወቅ ስራ መሰራት አለበት እንደ መንግስት መረጃ የመስጠት በዛኛው ጫና እንደሚታወቀው ነው። በጣም ሌላው ዌስተርን ሚዲያ የሚባለው በስፋት ኢትዮጵያ ላይ ዘመተበት ወቅት ነው። አሁን በየትኛውም መልኩ ብታይ ከማፈራረስ ወይም ሐሳቦችን የመንግስትን አካሄድ ከማኮላሸት አንጻር ነው አብዛኛው ዘገባዎቻቸው የሚያወጡትና ወደ አንድ መልኩ የተቃኘ ነው። ከዚህ የሚደርሳቸው መረጃ ከዚህ በፊት በተደጋጋሚ ስናነሳቸው እንደነበረው የፕሮስፖንዳንቶች ከዚህ ለዓለም አቀፍ ሚዲያ የሚልኩ ጋዜጠኞች ሳይቀር የተተቹበት ስራ የነበረበት ነውና ይሄ እንደ ሚዲያ አርቲስት የጀመረው የሚቀጥልበት ነው። አቶ ዳንኤል በላይነህም መድረኩ ላይ አንስተውታል። በቀጣይም የሚቀጥል ነው። ሌሎች ሚዲያዎችም ይሄንኑ ቢከተሉ የሚል ሐሳብ ነው ያለኝ በኔ በኩል። አዎ ጥሩ ነው። እንደው ከመንግስትም ባይሆን እንደ ሀገር ሀገራችን እስከሆነ ድረስ
ሁላችንም ላይክ እንደ የዜግነት ግዴታ እንበለው ወይ ደግሞ ልክ ይሄ ሲቪክ ኦብሊጌሽን ይባል ነገር አለ አይደል? እንደ ሀገር አሁን ከገባንበት ነገር ውስጥ ተባብረን መውጣት አለብን ካልን እንደ ሚዲያ ልናደርግ ምን ይችላልና አሁን የአርት ቲቪ ጅምር ከዛ የተነሳ ማድረግ ያለብን አስተዋጽኦ የማድረግ ነውና ሲጀመረም አሁን ባለው ሁኔታ ምናልባትም እንደ ሚዲያ አሁን እንደ ሚዲያ ተቋም ልናደርግ ምን ይችላልም በፕሮግራሙ ላይ የተነሱ ነገሮች አሉ። ይሄ የሚዲያውን ጦርነት የሚያግዝ ኃይል መሆን ነው። በዚህም ለምሳሌ የተነሱት አሁን ነጂ ፊርስ ከዚህ ፍት ደጋግመና አነሳቸው ጉዳዮች አሉ። እሱም የመጀመሪያው ጥያቄ ሲታይ እንደውም ከዌስተር ሚዲያ ጋር ያለው በኢትዮጵያ ጉዳይ የሚሰጡ ሽፋን እንዴት አለ ሲለው የመጀመሪያው እንደውም ስለነበር ታስተሳሰዋል የተጠቀማት ቃል ዲስክሬስፉል ሚል ነበር የሚያዋርድ አለ ክብረነክ ብሎ የሆነ ብሎ ነበር የገለጸውና እነተም ደግሞ ጂፒርስም ላለፉት 9 ወራት ከዛም በፊት ባለው ሁኔታ ኢትዮጵያን ልክ እንደራሱ ኮዝ አርጎ ኢትዮጵያን ኬዝ ሲያስረዳ ሲዋጋ ይቆየው ከነዚህ ሰዎች ጋር ነው ከዚህ ፍት ዳጋ ምን ያነሳን ለምሳሌ ሲሞፔካ ፐርቪያይነን እንደውም ምን ይላቸዋል የቤስትራቸውን ያልሰሩ ነው ሚላቸው አሁን የዌስተርን ሚዲያ ጉዳይ ያለውና እሱንም በሌላ ጊዜ ምን መለስ ይሆንበት ያልሰራ ቤስትራ አለ አሁን በደጋገሙ ጂፒር ሲያነሳ የነበረው ኢትዮጵያ የታሪክ ውቀት አጥራቸዋል ለምሳሌ በደጋገሙ አሁን ካራክተራይዝ የሚያደርጉበት መንገድ አለ ዌስተርን ሚዲያ ላይ ለምሳሌ የጦርነቱን መነሻ ሌላ መልክ መስጠት በተረጋጋሚ አሁን ዋሽንግተን ፖስት ጭምር ሁሌ ሲነሳ ለምሳሌ መንገዶች አሉት የሚያቀርቡበት የመጀመሪያው ቀድሞ ምላሹን የኢትዮጵያ መከላከያ ሰራዊት ለተፈጸመው ጥቃት የሰጠው ምላሽ አንቀጽ ውስጥ ያረፈተ ነገር ውስጥ ቀድሞ መናገር ነው ከዛ ቀጥሎ ወረድ ብሎ ያው አልተባለም እንደይባል ደግሞ መለስ ብሎ ደግሞ እንዴት ነው የጦርነቱን ደግሞ ያጀመሩት የውሃ ኃይሎች መከላከያ ሰራዊት ኖርዘን ኮማንድ ወይ ደግሞ ይሄ ሰሜን እዝን አጠቁ ብሎ መጀመሪያ ይሄ ነው እንዳልነው ነው ላይክ በዜና ልክ የመጀመሪያ ፌዝ ቫልዩ ፊል ለፊት የሚሰጠው አንደኛው ሰው ሁለተኛው ደግሞ ለምሳሌ አሉ አሁን የሚዲያ የጋዜጠኝነት ቃላት አሉ ለምሳሌ አናሊጅዳ አታክ ይላሉ ለምሳሌ የህዋት የራሳቸው ሰዎች ባመኑት ጥቃቱን እንደው ከዛም በኋላ እንደው እኛም የቤት ስራ ስላልሰራ ነው እንጂ የተማረኩ ከዛ በኋላም ተብሎ መቀሌ መከላከያ ሰራዊቱ ሲገባ የተለቀቁ ወደ 7000 ኢትዮጵያ መከላከያ ሰራዊት አባላት ነበሩ እነሱ ኢንተርቪው ማድረግ ይችላል በዛ ቀን የተፈጠረው በጥቅምት 24 ምሽት የተፈጠረው አለን ማስረጃኛ ሰዎች አሉን እነሱም አምነውታል ይሄን የታመነ ልክ እና ልጅ አታክሲሉ ልክ አለ አይደለ ክስ ቀርቦበት እንዴ ነው ተባላይት ነገር ሌላው ደግሞ ጠቅላይ ሚኒስትር አብይ አህመድ የሰሜኑን የህዋትን ኃይሎች ከከሰሰ በኋላ ልክ አኪዜሽን ተብሎ አኪዝድ ኦፍ አታኪንግ ዘ ሚሊተሪ ነው ማለት ብዙ ጊዜ እንደው እና አሁን ይሄ ማተር ያደርጋል አሁን የጦርነቱ መጀመሪያ ለምን እንደነበረ ከዚህ ፍት የነበሩትን ከዛ ቀደም በነበሩት ጊዜያት የነበረውን ባለፈው ሳምንትንም አንስተናል የሰላም ፕሮሰሶች ነበሩ ሽማግሌዎች እስከ መላክ በተረጋጋሚ ከትግራይ ባላብቶች ከትግራይ ሙራን ጋር ወይይትና እዚህም እዛም የሆነ ምክክር እስከ መጥራት የደረሰ የሰላም መንገዶች ነበር እሱን ቀድሞ የሰበረው ህዋት እንደሆነ ማስረጃ ማተር ያደርጋል አሁን ዳንድ ዝም ብሎ እንደተሳሳተ እንደ ሚስ ኢንፎርሜሽን ወይ ደግሞ እንደ ታራዲስ ኢንፎርሜሽን የሚቆጠር አይደለም ከዚህ ጀምራል እና ጣፍቷቸው አይደለም ደጋግመን እንደምንለው ይሄም ያስረዳም ጣፍቶ አይደለም ለምሳሌ መጠየቅ ይችላሉ ዘገባ ሲሰራ ባላንስድ እንዲሆን ያው ሁለቱንም ወገን ይጠይቃል የኢትዮጵያን ድምጽ ጠይቀው አንዳንዴ ደግሞ አሁን ትናንትና ያየው ነበር አርቲክሉ ሊወጣ ነውና ኢትዮጵያና የኤርትራ ባለስልጣናት በትዊተር አካውንት ላይ ነው አንድ ጻፊ ሜሴጅ ላኩልኝ ሊወጣ አርቲክሉን ጨርሷል እንግዲህ ግን ያው እንደው የምትሉት ነገር ካለ አይት ነገር አንድ ቀድሞ አርቲክሉ ሲጻፍ የነዚህን ሰዎች ኦፒኒየን ማካተት ነበረበት እንደ አንድ ጋዜጠኛ በተለይም ደግሞ በህዝብ ጉዳይ ላይ ማተር የሚያደርግ ዘገባ እንደሚሰራ ጋዜጠኛ ቀድሞ ልክ እንደዚህ አይነት ስተቶችና እነዚህ ነገሮች ደግሞ ተራስተት ብለን እንዳታልፈው ይሄ ኦርኬስትሬትድ ይባላል አይደል በደንብ የተጠናከረ በተደጋጋሚ የሚከሰት በተደጋጋሚ አንድ አዙሪት ውስጥ ከዚህ ቤት ይያለው እውነትን አንድ አዙሪት ውስጥ የመከተት ሰዎች ተመሳሳይ ሰዎች ኢቭን ጽሁፎች ሲጻፉ ሳይት የሚደራረጉ ሰዎች ታቃቸዋል አሁን እኛ ምን ላይ ሰዎች አሉ በቃ አሁን እነ ጄፍፒርስ አርቲክሎች ጽፋሉ እና አን ጄራልድ እነሱም የጻፏቸው አርቲክሎች ነበሩ በዚህ በኢንተርቪውዎችም ነበሩ ኢትዮጵያ መንግስት የሚያወጣቸው መግለጫዎች ነበሩ እነሱን እንዳልኩ ነው በደም በቃ የምር በተጠና መልኩ ሸውደው የሚያልፉበት መንገድ በጣም የሚገርም ነው ስህተትም እንዳትለው ያረጋልና ሌላ ጊዜ እንደውም በስፋት የሚያስተቻቸው የነበረው ኢትዮጵያ ውስጥ ግጭቶች በተለያዩ ቦታዎች አሉ ረሃብ በተለያዩ ቦታዎች አሉና የሚፈልጉት ሳይት ላይ ሄዶ የመዘገብ ነው ብዙ ጊዜ ምራባው ሚዲያ ላይ ስናተኩር የቆየ ነውና አሁን እነ ጄፍ ፒርስ የሚያደርጉት ምንድነው ባላንስ የሆነ ነው እዛም እነታውን የመዘገብ አለ በቅርቡ ደግሞ እንደ በሚኒ ዶክመንተሪ መልክ የሰራቸው አሉ ማይካድራ ላይ ስለ ኢትዮጵያ ታሪክ አመጣጥ የሚያነሱ ነጥቦች አሉ መድረኩ ላይ ዋና የተነሳው ነገር አሁን ያሉት ነገሮች ተቋቁሞ ለማለፍ ሚዲያ ላይ በጣም መስራት እንዳለበት መንግስት
ሀገረ መንግስት ግንባታ ላይ አንድነት ላይ መስራት እንዳለበት ዞሮ ዞሮ ግጭቶች ብዙ ጊዜ የሚመጡት ወደ ሰላም ወደ ድርድር ነውና እሱን ወደሚያመጣበት መንገድ መምጣት እንዳለበት አሳስበዋልና ተቋማትም መገንባት እንዳለበት አንድ በጣም አተኩሮ ሲያነሱ ነበር። ጄፍ ፒርስ ፕሪቪል የሚል መጽሐፍ አለው። እዛ መጽሐፉ ላይ የሚጠቅሰው ምንድነው? አሁንም መድረኩ ላይ ሲያነሳቸው የነበሩ ሐሳቦች ኢትዮጵያ በተለያዩ ወቅት የተለያየ ግጭቶች ጦርነት በሽታ ገጥሟታል። ህዝቡ ግን አንድ እስከሆነ ድረስ እስከተባበረ ድረስ ሀገረ መንግስት መመስረት እስከቻለ ድረስ ከመንግስት ጋር መደማመጥ እስከቻለ ድረስ ብዙ ነገሮችን አልፏል። ያሁኑም ተመሳሳይ ነው ማለፍ ይችላል የሚል ሐሳብ ተነስተዋል እዛው መድረክ ላይ። እንደውም ነበረውን ፓነል የምር ትልቅ ቦታ እንደሰጠው የሚያደርገው መፍትሄ ሐሳቦችም ተቀምጠው ነበር ምን መደረግ አለበት። የመጀመሪያው ለምሳሌ በአን በኩል የተነሳውን ካነሳን እንደውም አስቀምጡ ሁለት ፖቴንሻል ሴናሪዮ ብለው ወይ ደግሞ አማራጭ ሐሳቦች ወይ ሊፈጠሩ የሚችሉ አንደኛ ያው ሰሬንደር ካደረጉ ወይ ደግሞ እጅ ከሰጡ የህወሓት እንትን ከዛ በኋላ ይመጣው የሰላም አማራጭ ነው በሚል ነው። ሁለተኛው ደግሞ ያው የማይቀረው ከዚህ ፍትም ስናነሳ የነበረ የድርድር አማራጭ ነው ወይ ካሉ ከህወሓት ከላይኛው ሳይሆን ከታች ከበታች አመራሮች ጋር እና እሳቸው ያነሷቸው ለምሳሌ የመጀመሪያው ብለው ሂማኒታሪያን ኢፈርት ብለው ወይ ደግሞ ይሄ የሰብአዊ ድጋፍ ምክንያቱም በዚህ ነገር ውስጥ የገባ ደግሞ ህዝብ አለ ስቲል አሁን የትግራይ ህዝብ የኢትዮጵያ ህዝብ ነው እና ያን ህዝብ ደግሞ ከገባበት የሰብአዊ አደጋ ውስጥ ከዛ ውስጥ የማውጣት ስራ የመጀመሪያው ስራ ነው እንዳልነው ነው። በዚህ ጦርነት ውስጥ ጦርነቱ እንዴት የሚሄድ ምናልባት መቼም ይለቅ ዛሬም ይለቅ ነገም ይለቅ በዚህ መሀል አሁን ጦርነቱ ባለቀ በማግስቱ ልክ አለ አይደለ ትግራይ የዳቦ ቅርጫት ሆና ታድራለች ማለት አይደለም። ይቅ አሁን እያረሰ አይደለም የትግራይ ገበሬ ከዚህ ቀደም 10% የሚሆነው ህዝብ እስከ ቅርብ ጊዜ ድረስ በምግብ እርዳታ የቆመ ህዝብ ነው። 1.2 ሚሊዮን የሚጠጋ ህዝብ አዎ። አሁን ባለው ሁኔታ ደግሞ እንደዚህ አይነት ጉዳዮች አሉ። እሱን ህዝብ ከዚህ ከጦርነቱም በኋላ እንግዲህ ተመልሶ በአንድ ጊዜ እንግዲህ አንሰራርቶ ጦርነቱ ልክ ህወሓትና የፌዴራል መንግስቱ ለድርድር ቁጭ ያሉ ቀን እንዴት ነው ጠግቦ ያደራል ማለት አይደለም። መጀመሪያ መፍታት ያለብን እና ሂማኒታሪ ይሄ ክራይሲሱን መጀመሪያ መግታት አለብን። ሁለተኛ ብለው ያስቀመጡት ፕራዮሪታይዜሽን ኦፍ ዘ ፒፕል ወይ ደግሞ ህዝቡን ቅድሚያ መስጠት ነው። የህዝቡ ፍላጎት ምንድን ነው? ለህዝቡ ይበጀው ወይ ደግሞ እንግዲህ የትኛውም አካል የትኛውም መንግስት ይሁን የትግራይ ህዝብ ከትግራይ ህዝብ ለራሱ ከሚያውቀው በላይ አናቀለትም። የህዝቡ ምርጫ ምንድን ነው? ሰላም ነው ይፈልገው። እሱ ምንም ጥርጥር የሌለው ጉዳይ ነው። የትም አካባቢ እንደማንም ሰው የትም አካባቢ እንደሚኖር ህዝብ ሰላም ነው። ህዝቡን ቅድሚያ መስጠት ለምሳሌ እንዳልሆነ አሁን ትልቁ ህዝቡ ችግሩ እንዴት ነው? ከምንም እንደው አሁን በህወሓት ኃይሎች ከሚቀርበው ክስም በላይ ይሄ ሂውማኒታሪ ክራይሲስ ነው ትልቁ እንትን ያለው። ሶስተኛ ብለው ያነሱት መልቲ ፓርቲ ኮሊሽን ነው። በእርግጥም ደግሞ ሌላም አማራጭ አለ። ተመልሰን እንግዲህ የህወሓት የበላይ አመራሮችን እዛ ቦታ ትተን ለህዝቡ እንግዲህ እንዴት ነው ህዝቡን ማስበላት ሊሆን ብለን እናስቀምጠው እንችላል። ና ህዝቡን እንዲበላ ትተነው ደግሞ እንትን አንልን። ከዚህ በፊትም ለትግራይ ህዝብ የጊዜ አስተዳደሩም በተመረጠ ጊዜ በተወካዮች ምክር ቤት የተቀመጠ ጊዜ ጠቅላይ ሚኒስትር አብይ አህመድ የተናገሩት ነገር ነበር። ከሌላ ቦታ ከማንም ቦታ የትግራይን ህዝብ አሁንም የመጣ ሰው እንዲያስተዳድር አንፈልግም ሲሉ ነበር። አሁንም እነሱ ደጋግመው ያነሱት የምንዋጋው ጦርነቱ መቀሌ የተያዘች ጊዜ የህወሓት የቀድሞ የህወሓት ሊቀመንበር የሆኑት ዶክተር ደብረጽዮን ሲናገሩ ነበር። የምንዋጋው የህዝቡ የራሱን እድል በራሱ የመወሰን መብት ለመጠበቅ ነው ሲሉ ነው። እንግዲህ ጊዜ አስተዳደር ውስጥ የነበሩ ሰዎች በሙሉ የትግራይ ተወላጆችና የትግራይ ምሁራን ነበሩ። ተመልሰን እነዚህን ሰዎች ሁሉንም ያቀፈ አሁን ጊዜ አስተዳደሩ ላይ ለምሳሌ የገዢው ፓርቲ የብልጽግናም ሌሎችም የተቃዋሚ እና አረና እና አብርሃ ደስታን ጨምሮ የተለያዩ የተካተቱበት ነበር። እነዚህ አይነት ሰዎችን አምጥቶ ትግራይን ተመልሶ በራሱ ልጆች የሚተዳደርበት መንገድ መፍጠር ነበር። ሌላው ኢንተሪም አሬንጅመንት ወይ ደግሞ ጊዜ አስተዳደር ወይ ደግሞ ጊዜ የሆነ ቀድሞም የነበረው አሁን እንትን ያለው እሱን ከድርድሩ በየትኛውም አማራጭ በጦርነቱም በዛም በሚመጣው የሰላም ጊዜ ውስጥ ያለው አማራጭ እሱ ነው። ከዛ ዳያሎግ አሁን የተፈጠሩትን ክፍተቶች የሚሞላው ውይይት ነው፣ እርቅ ነው። ይሄ እሳቸውም ደጋግሞ ሲያነሱት ነበር ሪኮንሲሌሽን ሂሊንግ ን ፎርጊቭነስ ብለው ይሄ እርቅ ይሄ ማከምን ብለው የማዳን ና ይቅርታ የተደረጉ የተሰሩ በጣም ብዙ ስራዎች አሉ። እዚሁ እኛው በእኛው ስለሆንን ማለት ነው። የሞተውም ኢትዮጵያዊ ነው፣ ገዳይም ኢትዮጵያዊ ነው። የምንኩራራበት ይሄ ምንድነው እሳቸውም ሲያነሱ እንደነበረው ይሄ የባለድልና የተሸናፊ ሆኖ አይቀጥልንም የኛው ስለሆነ ማለት ነው። ሶ ዲያሎግ መጨረሻ ብለው እንደውም ያነሱት ያው የትኛውም ዲሞክራሲ ፕሮሰስ እንትን ምርጫ ነው እና በዚህ መልኩ እንዲህ በተብራራ መልኩ እንግዲህ ተቀምጧል ውይይቱ ላይ እንደ መፍትሄ አካሎች ማለት ነው። ከዛ ጄፍ ፒርስ ደግሞ ጋር ስንመጣ በዚህ በሚዲያ ጉዳይ ይሄ እንግዲህ በመንግስታት በዲፕሎማሲ ጉዳይ ነው። ከዚህ በፊት ጁን 7 ላይ ይመስለኛል የዌስተርን ሚዲያ እንዴት ኢትዮጵያን ከቨር እያደረጋት እንደሆነ በገለጸበት ላይ እዚህ ፕሮግራሙ ደግሞ ያነሳው ትልቅ የሆነ ፓነል ያስፈልገናል አዲስ አበባ ላይ ሊሆን ይችላል፣ ሌላ ቦታም ሊሆን ይችላል እንዲሁም ብሎ አንስቶ ነበር። እንዲሁም የፕሮግራሙ ሞዴሬተር አቶ ዳንኤልም እንደዚሁ መደረግ አለበት መደረግም አይቀርም ብሎ ያነሱት ነገር ነበር። እንዴት ነው
ስታንዳርድ የማበጀት አፍሪካ የስታንዳርድ የማበጀት በቃ እዚህ ሀገር መጣችሁ ምዘግቡ ከሆነ ይሄ ይሄ ነው እነቱ እኛ እንደዚህ ነው መናገር ምንፈልገው ለክ እንድትነግሩልን ምንፈልገው ይሄን ነው ከተኛ ታሪክ ነው የሆነ ነጭ ሰው ከኒውዮርክ መጥቶ እኔ እንዴት እንደሚሰማኝ ማለት ሊነግረኝ አይችልም ሊነግረኝም አይገባምና እንዲያውም እሱ ለምሳሌ ሲያነሳ የነበረው ነገር አንድ ካናዳ ጋዜጠኛ ይሄ የዋይት ሃውስ ብሪፊንጎች ላይ እንደው ፊለፊት መቀመጥ አይደለም ወንበሩ ላይ ፓሱ ላይ ሰጠውም ነበር አለ እንዴ ሲያነሳ እዛው አሜሪካው ነው ማለት ነው እነሱ ይሄን ሌሎች እና ሮይተርስ ምናምን ፊለፊት ነው ያው እንግዲህ በተራም የሚታይ ነው በቲቪም ምንም ማየትም እንችለው ላይክ ለራሳችን ምንፈርደው እዚህ ሀገር ሲመጡ ያን ፕሪቪሌጅ መያዝ ይፈልጋሉ እንዴ ጋዜጠኛ ስለሆኑ ከውጪ ላይክ ስም ካለው ሚዲያ ስለመጡ ሁሉንም ለምሳሌ መተው ትልቅ ዋስጣ ነው ማናገር መፈልግ ጠቅላይ ሚኒስትሩ ሊሆን ይችላል እንደዚህ አይነት ነገሮች አሉ ልክ ይሄ ኢንታይትልድ የሞላ አይደለ በእኛ ታሪክ ልክ እነሱ ባለቤትነት ስምት ይሄ ፖሰሲቭ የሆነ ነገር አለ እና እሱ እንት ለማለት አፍሪካ የስታንዳርድ ነው ማለት ለምሳሌ በጉዳዮች ላይ ኢትዮጵያ ያገር ውስጥ ይሄ ያገር ውስጥና የአፍሪካ ገዘ ቅድሚያ መስጠት ኢንተርቪውስ ለምሳሌ ዋን ቱ ዋን ኢንተርቪውስ ለምሳሌ ይሰራሉ ኢቭን የኛ ሀገር የአፍሪካ የመሪዎች ራሱ ቀድመው ለሀገራት ከዚህ ፊት እንደውም ተቀላይ ሚስተር አብይ አህመድ ወደ ስልጣን ሲመጡ የተወቀሱበት ነገር ነበር ባልሳሳት ዘ ኢኮኖሚስት ይመስለኛል ዋን ቱ ዋን ኢንተርቪው የመጀመሪያ ሰጡት ልክ እንደዚህ ፕሪቪሌጅ አላችሁ እነሱ እሱ መቀነስ አለበት ላይክ መነገር ያለበት ቀድሞ ለዚህ ሀገር ከቱም ኢንተርፕሬተር ለማድረግ ሐሳቡን በትኖ ዲቴል ሆነ ነገር ትንተናም ለመስጠት እኛ እናቃለን እኛ እንቀርባለን መሬት ላይ ያለነው እኛ ነንና በዚህ ወኩል እሱ ያነሳዋል የፓናል አዘጋጅቶ ስታንዳርድ ማበጀት እንደውም እሱ ሲል የነበረው አትመጡ ማትገቡን ብሏቸው ሲል ነበር እነ ሮይተርስ እነ ኒውዮርክ ታይምስ ይሄ እኛ ጉዳይ ነው እና ህዝብን እንትን ካላችሁ በኋላ ልካል አይደለ እንደውም እሱ ሲያነሳው ይሄ ብላክ ላይፍስ ማተር ላይ ፖሊሶችን እንደመጥራት ነው ሲል ነበር ውይይት ላይ አጥቂዎቹ እነሱ ሆኑ ተመለሱ ፖሊሶቹ ኑና እስቲ እንወያይት ነገር እንደ ማለት ነው ብሎ ሲያስቀምጥ ነበር ሶ የምርም ደግሞ እንደ አማራጭም ስለሆነ ኢትዮጵያ ፖሊሲ ሜከሮች የሚዲያ ባለሙያዎችም ወይ ደግሞ ከዚህ ነገር ኢትዮጵያ ለማሻገር የሚፈልጉ ሰዎች እንደ ትልቅ መንደርደሪያ ነውና መፍትሄዎቹ የሚተቀመጡትም እንግዲህ እስቲ ተፈጥሮ ምን ያቸው ከሆነ ከገባንበትም ነገር ስለሚያወጣን እንግዲህ ጄፊርስ እንደም በተደጋጋሚ ሲያነሳ የነበረው እኔ መጥቼ ምንም የጨመርኩት ነገር የለም ወርጄ የተጎዱትን መጠየቅ ያለባቸውን አካላት ጠይቃለሁ ያንን ለዓለም አቀርባለሁ ይሄ ነው በተለይ ሙያዊ ስነ ምግባር አንጻር በጣም እንጠብቃለን እውቀቱ አለን የሙያዊ የጋዜጠኝነቱ ስነ ምግባር አለኛ ጋ ነው የሚሉ ዓለም አቀፍ ሚዲያዎች ይሄንን ነው የሚሰጡት ባላንስ የማድረግ ማን ነው የተጎዳው ስለማን ነው የምናወራው የሚለውን ነገር ባላንስ ያለማድረግ ሐሳቦች በስፋት ተነስተዋል ይሄንን ጉዳይ በዚሁ እንቋጭና በሚቀጥለው ተመልካቾቻችን የፊት ገጻችን እንደቀጠለ ነው በቀጣይ ከመሸጋገሪያዎች በኋላ ተመልሰን ስንገናኝ ወደ ሁለተኛው ጉዳይ እናልፋለን አሁንም አብራችሁን ቆዩ ተመልካቾቻችን ተመልሰናል የፊት ገጻችን አሁንም እንደቀጠለ ነው በቀጣይ የምንመለሰው ወደ ሌላ ወደ ሁለተኛው ርዕሰ ጉዳያችን ነው ፍትህ መጽሔት በዚህ ሳምንት እትሙ ይዞት የወጣው ህዋትን ከትግራይ ህዝብ መነጠል የሚቻልበት ጊዜ መክኗል በሚል የተገናኘ ሐሳብ ነው እዚሁ መጽሔት 143ኛ እትም ላይ የትግራይ ህዝብና ህዋት ጣውላና ሚስማር በሚል አቶ ግርማ ሰይፉ ጽሑፍ አቅርበው ነበር እሱን እንደመነሻ አድርጎ በተለይ የአቶ ግርማ ጽሑፍ ላይ መላምቶችን ያስቀምጣል ለምንድነው ህዋትና የትግራይ ህዝብ አንድነቱ ይሄን ያህል የጠነከረው በምንድነው ምክንያት ይላልና አራት መላምቶችን ገልጿልና እንደው መላምቶቹን ለማስተዋወስ ያህል አንደኛው መላምት በህዋት ስርዓት ተጠቃሚ በመሆናቸው ነው የሚል ሐሳብ ያነሳና ወደ መጨረሻ አካባቢ ይሄኛውም ደግሞ አሳማኝ አይደለም ምክንያቱም ጥቂት ናቸው ተጠቃሚዎቹ በስልጣን ላይ ያሉት የነሱ ቤተሰቦች እንጂ አብዛኛው ቅድም ስናነሳ እንደነበረው አብዛኛው ህዝብ በደህነት እንደ ማንኛውም ኢትዮጵያዊ የሚኖር ህዝብ ነው ይሄኛው አያስኬድም የሚል ሐሳብ ያነሳል ሁለተኛውን መላምት ደግሞ ህዋት በዘረጋው ያፈና መዋቅር ምክንያት ስለሚፈራ ነው የሚል ሐሳብ ያነሳል በርግጥ ከህዋት ውጪ ሌላ ፓርቲ በተለይ ከመቀሌ ውጪ ማሰብ እንደማይቻል መንቀሳቀስ እንደማይቻል ያን ያህል ነጻነቱ እንደሌለ ያነሳና ግን ከትግራይ ውጪ ያሉ ኢትዮጵያ ክፍል ላይ የሚኖሩ የትግራይ ተጋሮች ውጭም የሚኖሩ ዲያስፖራዎች ይሄኛው ገደብ የለባቸውም ይሄኛው ጫና የለባቸውም ስቲል ግን ህዋትን ይደግፋሉ የሚል ሐሳብ ያነሳል ይሄንንም ውድቅ ያደርጋል ሶስተኛው የትግራይ ህዝብ የደረሰበት የሰባዊ መብት ጥሰት ነው የሚል ሐሳብ ያነሳል ይሄም የተለየ አይደለም ትግራይ ላይ ብቻ ተብሎ ያለ አይደለም በሚል ይሄኛውም ያንል ውሃም ያነሳ ጉዳይ አይደለም ብሎ ያነሳል አራተኛው መላምት የትግራይ ህዝብ ህዋት ከሌለ ይጠፋል የሚለው ትንሽ ይሄኛው ጠንከር ያለና ወደ መደምደሚያው ምክንያቱም ህዋት እኛ ከሌለን የትግራይ ህዝብ ተከባሃል
ስጋት ውስጥ ነ የሚሉ ሐሳቦች ይነሳሉና ያሁኑም ጽሁፍ ያንን ተንተርሶ የተነሳ ነው። እስቲ ወደዛ እንለፍ። በዚህ ሳምንት የወጣውም የታጀበ ጽሁፍም የግርማ ሰይፉ እንደው መላመቶች ሁለተኛው ጥሩ ጥሩ ነጥቦች ሰዎችንም ማናገሩ እዛው በነበረ ሰዓት ጻፊው ከዚህ በፊት የባንክሩ ማስታወሻ የሚል ተከታታይ ጽሁፎች ጽፎ ነበር። በጦርነቱ ጊዜ በአጋጣሚ እዛ ስራ ሄዶ ከዛ በኋላ በጦርነቱ ወቅት ትግራይ ላይ ነበረውና በትክክል መሬት ላይ ነበረውን ከጦርነቱ በፊት እና በጦርነቱ ጊዜ የነበረውን ነገር የሚያሳዩ ተከታታይ ጽሁፎች ይጽፍ ነበርና የሱን እጅና የሱን ምስክርነት የበለጠ ማምነበት በግል እንደውም ከተባለ ያ ህዋትና የትግራይ ህዝብ ግንኙነት የሆነ አራት ፌዝ ያለው ይመስለኛል። መጀመሪያው ከ1967 ከድርጅቱ ምስረታ እስከ 83 ያለው፣ ከዛ ከ83 እስከ 2010 ጠቅላይ ሚኒስትር አብይ አህመድ መንግስት ወደ እስከመጣበት፣ ከዛ በኋላ ደግሞ እስከ ጥቅምት 24 ድረስ ጦርነቱ እስኪጀመር ያለውና ባለፉት 9 ወራት ውስጥ ያለው ብለን ብንከፍል የሚሰጠን ምስል አለ። እንደተባለው የመጠቀም ጉዳይ ምናምን እንዳልሆነ ያው ሁሌ ሲባል ስለነበር የትግራይ ህዝብና ህዋት አንድ አይደለም ተብሎ ሲሰበክ ስለነበር እሱ ውሃ የሚቋጠር አለም። ግን የመጀመሪያውን ስናነሳ ይሄ በትልቅ ትግል ጊዜ ምን አይነት መልክ ነበረው? ህወሓት ምንድን ነው በፊት የመጀመሪያ ጊዜ ጫካ እያሉ ምን ነበረ መልኩ ካለን የቀድሞ የህወሓት አባላትና መስራችም የነበሩት የአረጋዊ በርሄንና የገብሩ አስራት በመጽሐፋቸው ያስቀመጡት ምስክርነት ማንሳት ይቻላል። ና ዶክተር አረጋዊ በርሄ በጣም የህወሓት ታሪክ የሚለው መጽሐፋቸው በዛ ላይ የሚያነሷቸው ነገሮች አሉ። ህዝባዊ ድጋፉ ምን አመጣ? ምክንያቱም ጫካ በነበሩ ጊዜ ጀምሮ የትግራይ ህዝብ ልጆቹ ስለሆኑ ብቻ ሳይሆን 17 ዓመት ሙሉ ሲደግፍ ሲያበላ እነሱ ሲጠብቅ የኖረው በጫካ ጊዜም የትግራይ ህዝብ ነው። እና ምንድን ነው ብለው የሚያስቀምጧቸው ነገሮች አለ። እና የመጀመሪያው ለምሳሌ ይሄ ህወሓት አሁንም ባለው ይሄ ሄጂሞኒክ የሆነው ምንድን ነው የበላይነት እኔ ብቻ የማለት ባህሪው ስናነሳ እንደው በማያከራከር ሁኔታ ለምሳሌ ትግራይ ውስጥ የሚንቀሳቀሱ ሌሎች ታጣቂ ቡድኖች ነበሩ። እነ ኢትዮጵያ ዲሞክራሲ ኃይሎች ህብረት ይባሉ አለ። ይሄ የነ ራስ መንገሻ የትግራይ ህዝብን አስተዳዳሪ የነበሩ ሰው ናቸው። የአጼ ዮሐንስ የልጅ ልጅ የሆኑት እሳቸው አሉ። የእነሱ ሰራዊት አለ። ከዛ ደግሞ በብዛት እንዲሁም ከአመራርም ጀምሮ ጫካ በነበረው ሁኔታ ደግሞ እስከ ተዋጊዎችን ብዙ የትግራይ ልጆች የነበሩት ኢህአፓም ነበር። እዛ አሲምባል ያለው የኢትዮጵያ ህዝቦች አብዮታዊ ሰራዊት ደግሞ የኢህአፓ ታጣቂ ክንፉና እነሱን እንግዲህ እንዳንነው አሁን በምናነሳው ራስ መንገሻም የህወሓት የበላይ እነ ዘሩ ክሸንን ማንሳት ይችላል። እነ ተስፋዬ ደበሳይ እነ ብርሃን መስቀል ረዳን ጨምሮ የትግራይ ተወላጆች ናቸው። ከዛ አካባቢ የሚነሱ ሰዎች ናቸው። የትጥቅ ከዚሁ ጀምሮ ያደረገው ነገር የመጀመሪያው የትግራይ ህዝብ ብቸኛው የሚወከለው በህወሓት ነው ብሎ ሌሎች እንዲሁም ሌሎች ፓርቲዎችም ነበሩ በትግራይ ስም ተመሳይ አንዳንዶቹ እንዲሁም ተሀት ይመስለኛል ባልሳሳትና የትግራይ ነጻ ሀገር የማድረግ ተመሳይ አላማ ኖሯቸው እነሱንም አጥፍተዋል። እነሱንም በድርጅታዊ ትግሉ ላይ እና የሚያስቀምጠው ደግሞ መነሻም ለምሳሌ ለትግራይ ህዝብ ብቸኛው ተወካይ ህወሓት ነው የሚለውን አምነ መቀበል አለብ ትግራይ ውስጥ እንዲንቀሳቀሱ። ከዛ በኋላ ሁለቱንም የኢትዮጵያ ዴሞክራሲ ኃይሎች ህብረትና ኢትዮጵያ ኢዲዩ የሚባለው እና የኢህአሰብ ሁለቱንም ከትግራይ ምድር አስወጥቶ ነበር። ከዚህ ጀምሮ ልክ ከዛ በኋላ የሰራቸው ስራዎች ነበሩ። የትግራይ የተቆጣጠራቸው አካባቢዎች ሊያነሳሉ አሁን ዶክተር አረጋዊ በርሄ ያነሱታል። ለምሳሌ ህዝቡን ከሌሎች ፓርቲዎች መነጠል የሚል ነው አሁን ያነሳነውን ጉዳይ ማለት ነው እሳቸው ያነሱት። ሁለተኛው ህዝባዊ ማህበራትን ማደራጀት ተብሎ ሲያነሱ የነበሩት እንደ እስከ ማስገደድ ሄዷል ተብሎ ምክር ቤት ተቋቁሞ በፊት በነበረው ይሄ ሽማግሌዎች የነበሩ ሰዎች ትልቁን አሁን በፍትህም በሌሎችም ስርዓቶች እንዴ ነው ተቀባይነት የነበራቸው ሽማግሌዎቹን ልክ በራሱ መዋቅር የመተካት ስራ ተሰርቶ እንደዚህ አይነትና ሰርቶ ህዝባዊ ማህበራትን ማደራጀት እንደ አንድ ቁልፍ ልክ እንዴ ነው የህዝብን አመኔታ የመግዣ አድርጎ ሲጠቀም፣ ለዚህም ደግሞ የተነሱ ምክንያቶች አሉ። በጊዜው እንደው ከመሀል ከማዕከላዊ መንግስት የራቀን ቦታ ስለነበረ፣ ከዛ ደግሞ የመሬት አዋጅን ሲታወጅ ህዝቡን እንዴ ነው ለምሳሌ ለሚዘምቱ ልጆች ወይ ደግሞ ወጣቶች ያላት ቤተሰብ መሬት አዋጁ ልክ መሬት ሲከፋፈል ኢህአፓን በስሩ ነበሩ። ደርግም ደግሞ የተቆጣጠራቸው አካባቢዎች መሬት ለህዝቡ የ67ቱ አዋጅ ሲወጣ የመሬት አዋጅ ሲወጣ እንደ ስጦታ እንዴት ነው እንደ ሽልማት ለሚዋጉ ሰዎች እንደዛ ሲያደርግ ነበር። እና በዚህ ውስጥ እንዳልነው በዚህ 17 ዓመት ውስጥ አንድ ብቸኛ ተወካይ የልጆች ጠባቂ ከዚህ መንግስት ደርግን ከዚህ በፊት እንደውም ጄኔራል ካሳ የጨመዳ እሳቸው ያነሱት ነበረ። ደርግ እኮ ሰው የሚበላ ነው አውሬ ናቸው ብለው የነገሩን ብለው መጽሐፋቸውን የሚያነሷቸው ነበሩ። ልክ እንደዚህ ተስሎ ህወሓትን የህዝቡ ልጆችና የህዝቡ ጠባቂ፣ ከዛ ደግሞ ዶክተር አረጋዊ በርሄ እንደሚነግሩን ይሄ የራስን በራስ የማስተዳደር የአህዳዊ የሆነ እንትንትን እኛው እንድናስተዳድራችሁ ነው የሚል ፕሮፓጋንዳ እና በዚህ ውስጥ ገብሩ አስራትም ይሄ ሉዓላዊነትና ዲሞክራሲ በኢትዮጵያ የሚለው መጽሐፋቸው ላይ ከምንም ተነስቶ ግዙፍ ሰራዊት ማደራጀት የቻለው በህዝብ ድጋፍ የተነሳ ነው ይላሉ እሳቸው። ቃል በቃል የተቀመጠ ነው። ና
ይሄን ሲያደርግ እንዳል ነው አሁን አይደለም የሚጀምረው ማለት ነው አሁን በዚህ 9 ወር ውስጥ የጀመረ አይደለም የትግራይ እና ከነዚህ ነገሮች ተነስተን እና ምን ደርሰው በጊዜው በነበረው ምክንያት እስከ ማስገደድም ይሄድ ነበር ለሰራይት መመልመል ሶ የመጀመሪያው ድጋፍ ከዚህ ነው የሚነሳው ይሄን ምናልባት እንዴ ነው ለነረዳም እንችላለን በጊዜው በነበረው አገሪቷ ላይ የተለያዩ የህዝብ ድጋፍም የህዝብ ውክልና ለሚሉ ኃይሎችም ስለነበር ሁለተኛው ለ27 አመት የቆየው ደግሞ ነበር ሁለት ፌዝ አለው እሱ የተጠቀሙ ሰዎች አሉ በስርዓቱ በግልጽ ነሰሰርሊ ትግሬው የሆኑም ብቻ አይደለም ከሌሎችም ቢሄር ግን ያው በነበረው ሁኔታ በደህንነቱም በኢኮኖሚው ማቀሩም ላይ ይሄ ቅድም ያነሳው ለሄጂሞኒክ የሆነ የበላይነት ያለው ስለነበረ የተጠቀሙ አካላት አሉ ምንም የሚከራከርም እንደውም ሁላችንም አይተን መንፈርደው ነገር ስለሆነ ከዛ ውጭ አሉ ደግሞ ለምሳሌ ትግራይ ውስጥ ባለፉት 27 አመታት ኢቭን በ97 ጊዜ ይሄ ነው የሚባል ረብሻ ኖሮ አያውቅም ያ ለምን ስትል የሚነሱ ጉዳዮች ለምሳሌ ለዚህ ደግሞ ስታነሳ በጊዜው ይንቀሳቀሱ የነበሩ እና አረናን የነሱን ወደ ኋላ መለስ ብለ ማየት ይፈልጋል በምን መልኩ ነበር የሚንቀሳቀሱት እንዴት ነበር ኦፕሬት የሚያደርጉት ትግራይ ውስጥ ሚሊዮን ስታነሳ አንደኛው ቀደም ያልኩ ትግራይ ውስጥ አማራጭ ፓርቲ ያለ መስጠት አሁን አረና እንደሚታወቀው ለምሳሌ እነ ገብሩ አስራት እና ዳንሽ ደስታ ከህዋት የወጡ ሰዎች የመሰረቱ ፓርቲ ነው አሁን የተመሰረተው ትዴፓ የሚባል የትግራይ ዲሞክራሲያዊ ፓርቲ ለምሳሌ ዶክተር አረጋ ይበሬ ናቸው እና ይሄ ልክ ህዋት ውስጥ የፖለቲካ ትልቁ ዛፎ ነው የሞጣት ነገር አድርጓል ይሄም ደግሞ እንዳልነው ነው ሌላ ፓርቲ ኦፕሬት እንደያረግ በተግል ግዜም ከዛ በኋላ ባለው የመጣ ጫና ነበር ሶ በዛ ግዜ ውስጥ አንደኛው አፈና ነው በቃ በግልጽ ሌሎች ክልሎች ሌሎች ቦታዎች ላይ ይሄ በጃዙር ነበር በሌሎች ፓርቲዎች አሁን ኦሮሚያ ክልል ላይ ሌሎች ላይ በጃዙር ነበር እዛ ቀጥታ ህዋት ራሱ ነው ያለው ሰላማዊ ሰልፎች የሚታሰብም አይደለም ሲጀመር መጠየቅም አድረግም ከዚህ ፊት 2017 ይመስለኛል ባልሳሳት ተደርጎ እንደውም እዛ ሰዓት ያረና ህዝብ ግንኙነት የነበሩት አቶ አስኮደም እሳቸው ሁለት ሰልፍ ነው የነበረው እንደውም ያሉት እኛ ወጣነው ሰልፍና እነሱ መከላን ምንድነው ልዩ ኃይሉን ሚሊሻውን ፖሊሱን አሰልፈው ወጡት ሰልፍ እና እንደኛ ማይክሮፎን ይዘው ወጥተው ነበር ሲል ነበርና ይሄ ያለና በ27 ውስጥ የነበረው ድጋፍ ያው የትግራይ ህዝብ ጥቅም አስጠብቋል በሚል ነው ከዛ እንግዲህ ደግሞ ስንመጣ ይሄ ከ2010 እስከ ጥቅምት ድረስ ወደዛ ከመምጣታችን በፊት እንደ ወደ ጽሁፉ ለመመለስ ያህል በተለይ አሁን በዚህ አሁን ባነሳው መጨረሻ ላይ ባነሳው በዚህ በለውጡ ጠቅላይ ሚኒስትር አብይ ከመጡ በኋላ ባለው ጊዜ መጀመሪያዎቹ አካባቢ ላይ የትግራይ ህዝብ ጠቅላይ ሚኒስትሩን ወደ መቀበል ድጋፍ የማሳየት ትንሽ ፍንጮች የታዩበት ጥቂት የማይባሉ ሰዎች ድጋፍ ሲያሳዩ የነበረበት ጊዜ ነበርና እሱን ጊዜ በጣም መንግስት አልፎታል አምልጦታል የሚል ነው ጽሁፉ። ያንን ጊዜ መጠቀም ይችል ነበር። ከዛ በኋላ ይመጡ ጠቅላይ ሚኒስትሩ በተለያየ የቀንጅብ የሚል ሐሳብ የተለያዩ ሰዎች ከትግራይ ሲያዙ ከሌላውም እንዲያዙ ይተበቅ ነበርና አብዛኞቹን ቀረብ ብሎ ያናገራቸው የትግራይ ተወላጆች ህዋት ውስጥ የነበሩ ሲበዘብዙ የነበሩ ሰዎች መጠየቅ አለባቸው። እዚ ላይ ምንም ጥያቄ የለብንም። ሲጠየቁ ግን እነሱ ብቻ መሆን የለበትም። አብሮ በመላ ሀገሪቱ ከየትም የተውጣጣ አለ። ምክንያቱም አንድ ወገን ብቻ አይደለም ሲበዘብዝ 27 አመት ምናልባት የመበዝበዝ መጠኑ አንዱ ጋር ከፍ ይላል ዝቅ ይላል እንጂ ብዙ የተነካካ ጉዳይ አለና ይሄ ባለበት ሁኔታ ከትግራይ ብቻ ለምን ይጠየቃል የሚል ሐሳብ ተነስተዋል። ይሄን አጋጣሚ ደግሞ የህዋት ከፍተኛ አመራሮችን ጨምሮ ህዋት እንዳጠቃላይ በጣም ደስታ ነው የሆነው እንደዚህ አይነት አካሄዶች በመንግስት በኩል መሆናቸውና ፕሮፓጋንዳውን በደንብ በዛ ሰዓት ሰርተዋል ህዝቡን መልሰው ወድራሳቸው ልብ የመመለስ ድራጊንቷል የሚል ሐሳብ ተነስተዋል። ለምሳሌ የተቀመጡ ነገሮች ነበሩ የጠቅላይ ሚኒስትር አብይ አህመድ የመደመር መንገድ ቢሎ መጻፋቸው ላይ ያስቀመጧቸው ነገሮች ነበሩ የተሰሩት ስራዎች በምን መልኩ ሲሄዱ እንደነበር እንዳልነው ስታት ነበር። አሁን በመንግስት ሚዲያዎችም በተደጋጋሚ አሁን አንድ ጊዜ ቀረበ ዶክመንተሪ ምን ያህል ሰዎች ላይ ስጋት ኢቭን እዚህ አዲስ አበባ ሌሎች ቦታዎች ላይ ያሉ አንዳንዴ ይሄ ምንድነው ሳይታወቅ ተራላፊነት ባለመወጣት ሌላ ለከፋ ነገር እንት የሚል የሚያመላክት አይነት ሚዲያ ዘገቦች ነበሩ እና እሱ ምንም ይካደም አይደለም ጸሐፊው እንደነሳው ጠቅላይ ሚኒስትር አብይ አህመድ የተናገሯቸው ነገሮች ተደርገው የደረሱ ነገሮች ለምሳሌ የቀንጅብ ሚለው ከዛ በኋላ ደም ጸጉረ ለውጦችን ከአካባቢ ጠብቁ በሚል ጉዳይ ብዙ ሰዎች አካባቢ ስጋት የመፍጠር አንዳንድ ቦታ ደግሞ ጉዳት የሚያደርስ ነገር ነበርና ከሱ አንጻር ለምሳሌ ጠቅላይ ሚኒስትሩ የሚያነሱት ነበር የህዋትን መዋቅር እንደውም አራት እግር እንዳለው ወንበር ነው ብሎ ነው የሚያስቀምጡት። ይሄ ምንድነው የደህንነቱን ከቱም መከላከያውን በብዛት ይዘውት ነበር ብለው ነበር። ከዛ የኢኮኖሚውን ሚዲያውንና ሌሎች ደግሞ ማህበራዊ ተቋማትን ብለው አራቱንም እና ቀስ በቀስ ነው አንዳንድ ይያልን ይቆረጥ ነው ብሎ አሁን ለምሳሌ ኢኮኖሚ እስከ ገንዘብ ቅያሬ ሄዱበትንም
ሂደት ያነሳሉና እሱ በዛ መልክ ሲመጣ ጸሐፊው እንደነሰው ሰዎች ላይ የሆነ ፍርሃት ይጣለ ነገር ነበር ለምን ከኛ ብቻ የሚል እነት ከዛ ብቻ ነው ሆነ ብለን ከጠየቀን እንግዲህ ሌላ መልስ ነው የሚሆነው በሙስና ወንጀል ተከሰሱ ሌሎች ሌሎችም ስለነበሩ ራሱን ይቻለ ጥናት ይጠይቃል አዎ ኢቭን በፌደራል መንግስት ለምሳሌ የውጡ ክሶች ላይ የታሰሩ ሰዎች በዛም ልክ ደግሞ የሚቋጠር ካነሳን እነ ከንፈዳኛው አለ በእነሱ ክስ የተመዘገቡ እና ምናልባት የደህነቱ እና ያቶ ጌታቸው አሰፋ እሳቸው ነበር በጥብቅ ምናልባት እስር ማዝዣ ወጥቶባቸው የታሰሩ ሰዎች ይሄ ነው ተይባል ሰፊ ነው የማሰርና ወንጀል የፈረጅ ዘመቻ አልነበረ አሉ አሁንም በፊት የነበሩ የስራቱ ጥቅመኛ የነበሩ በሁሉም ፓርቲዎች እንዳነሳው አንተ ሁሉም ፓርቲዎች ኦፕሬተር እያረጉ ያሉ አሉ እዛ ውስጥ በዛ ምክንያት የራቀ ህዝብ አለ ሲል ነበርና እንዳል ነው ከዛ በኋላ ልክ ይሄን ተጠቅሞ አሁን እንደው እንዳልከው እንደ ጥሩ አጋጣሚ አይተውት ለምሳሌ የታሳስ 2018 ላይ በፈረንጆች 2011 መሰለኝ በእኛም የሆነውና እዛ ላይ ለምሳሌ የአረና ፓርቲ ሊቀመንበር አብርሃ ደስታ የተናገረው ነገር ነበር በአዲስ ማለዳ ጋዜጣ ላይ መሰኛለው አልሳሳትና እንግዲህ ይሄ ከሁለት አመት በፊት ህዝቡ ለጦርነት ያነሳሱ ነው እንደውም አሁን ነው ጥሩ መነሻ የሚሆን ይመስለኛል አሁን በደንብ እዛ እንግዲህ ሱያራና እንትን መቀሌ ዩኒቨርሲቲ ፕሮፌሰር ህዝቡ ለጦርነት ተዘጋጅ ብለው ያነሳሱት ነው ብሎ አንስቶ ነበር አንድ ሁለተኛ ደግሞ ሌሎች ፓርቲዎች በዛ ሰዓት እንዴ ነው አሁን ምን እንትምንልበት ግዜ አይደለም ያረናን አባላትን ጨምሮ ለፖለቲካ ምን ተዘጋጅበትና የሆነ የትግራይ ህዝብ ጣላት መጥቶበታል ብሎ ገና እንግዲህ ይሄን ምን ነው እንግዲህ ለውጡ መጥቶ አንድ አመትም አልሞላው ባልመጣው ሰዓት እንደውም ሲጠየቅ ያነሳቸው ነገሮች ነበሩ አብርሃ ደስታ በህቡ ነው ምን ከሰቀሰው ማለት ይችላል ሲል ነበር ለምሳሌ ከፓርቲው አባላቱ መሃል ካስሩ አንዱ ብቻ ነው የሚታወቁት ከቱን ዘጠኙ ለደህነታቸው መስጋት ብሎ ያነሳቸው ነገሮች ነበሩና መቃሌ ከገቡ በኋላ ህዝቡ ላይ ሲሰሩ የነበሩ ስራዎች አሉ። እንዴ ነው እንዳልኩ ይሄ ምናልባት እንዴ ነው ማስረጃ ሁለት አመት ከስድስት ወር ሄደን ብናይ ወደ ኋላ እንደዚህ ነገሮች ነበሩ ተዘጋጅ ሊወረና ሁለት አመት ከስድስት ወር እዚህ ነገር ላይ የቀጠቀጡ እዚህ ነገር ላይ ያደሙ ነበር ሰሩ የነበሩት በፌደራል መንግስት በክልሎች የሚሰጡ መግለጫዎችን ልክ ለምሳሌ አንድ ወጣ ሪስፖንድ እንደው የዋትስን ባልተጠራበት ቦታ ሙላ እንደው ዝም ብሎ ሪስፖንድ የማድረግ ለምሳሌ ሀገር ልጣፋ ነው ብለው ሰብሰቡ ይሳለ እንደውም የፌደራሊስት ኃይሎች ብሎ ሀገር ሊያጠፉ ነው ተብሎ እንግዲህ ተሰብስበው መቀሌ ገብተው ከዛ ብራሳቸው ከመሰረቱትም ደግሞ ህብረት ደግሞ ተባረው ወጥተው እንዲህ ሲሆን ነበርና ይሄ ሲሆን ባለፉት ሁለት አመት ከስድስት ወር እንዳለ ነው እንደውም እዚህ የፍትህ ጻፊ በጦርነቱ ወቅት ሲያነሳ ነበር ለምሳሌ የፕሮፓጋንዳ ስራዎች ሁለት ማስተርስ ያለው ሰውዬ ምን አለኛለ ጠቅላይ ሚኒስትር አብይ አህመድ ግድሙን ለግብጽ ሸጡ የተዋሉበት ቪዲዮ በጃችን ገብቷልና ጦርነቱ ሲያልቅ እናጋልጣለን ብለው እንግዲህ ይሄን የሚለው እንግዲህ ሁለት ማስተርስ ያለው ሰው ነው እና እንደዚህ ፕሮፓጋንዳ ቁጭሎች ይሰሩ ነበር ሶ እንዴት ነው ህዝቡን ሌላ ሚዲያ ይሰማም ብቻኛው ኦፕሬት የሚያደርገው ፓርቲ እሱ ነው ገና ነገሮች ወደ ትግራይ ህዝብ እነቱ ይባለው ነገር ሳይደርስ ቀድሞ እየመለሱ ነበር በጀት ተቀንሶብናል የሚል ክርክር ነበር እንዲሁም በፓርላማ በተደጋጋሚ ሲመለሱ ነበርና እንደዚህ ክርክሮች ያደርጉ ነበር ሶ ባለፉት ሁለት አመት ከሰደዱ የትግራይ ህዝብ ስጋቱስ ነበር ከዚህ የሚመጡትን አንዳንዴ በጣም ተናንሽ ነገሮች እነሱ ማጮኸው ስለሚናገሩት በዛው ኩላሉት እንደዛ ሲሆን ከዛ ደግሞ ልክ የሚሰበክ ፕሮፓጋንዳ ነበር እንዳልኩ በዚህ ልክ የሞኝ ይመስላል ግን ይሄ ሰውዬ ካመነ ሌሎችን ሰዎች አሰበው ደግሞ እስከ ጥቅምት ያለው ጉዳይ ይሄ ነበር ከዛ በኋላ ደግሞ ባለው 9 ወር እንግዲህ እንደምን ያው ነው እስኪሰለች ድረስ በዚህ ፕሮግራም ተብሏል በተለያዩ ውጭም ያሉ የትግራይ ተወላጆች እነሱ ያነሱት እንደውም ቀደም ያነሳነው ጉዳይ ላይ ጄፍ ፒርስም ሲል ነበር የፎስፎረስ የመርዝ ጋዝ አይት የሱ ተጠቅሟል ተብሎ ልክ የትግራይዝም ይሄ ተበዳይነት የተበደሉዋል አይነት ነገር ሊያጠፉ ነው የመጡት ሊጨርሱ ነው የመጡት እንደው የሚመስልም ነገር አይደለም 6 ሚሊዮን ህዝብ እንጨርሳለን ተብሎ በዚህ ዘመን የመንግስት ፖሊሲ ተደርጎ የሚነሳም አይደለም ግን ይሄ ሲነገር ነበር ሶ አሁን በእነዚህ አሁን ይሄን አንድ ላይ ጨምቀን ስናየው የሚወጣው ነገር አሁን ባለፉት 3 ዓመታት ያለው እንዳለ ነው መጡልህ አይነት ጋር ሊያጠቁ ሊበሉ የመጡ እንትኖች አሉ የሚል ነው ከዛ ፊት ያለው ደግሞ እንዳል ነው የማስገደደ ያፈና እንደገና ደግሞ ጻፊ የሚያነሳውለ በማይካድ መልኩ ደግሞ ህዋት አብዛኛው ትግራይ ህዝብ ይሄ የሞቱ ልጆቻቸው ማስተዋሻ ናቸው ለምሳሌ ካቲት 11 እና ግንቦት 20 ላይ የህዋት ምስረታና የምንድን ድል ብለው የሚያነሱትን ሲከበር ምን አይደለ ስቴዲየም ውስጥ እናቶች ፎቶ ይዘው ይወጣሉ የልጆቻቸውን እንትን ብለውና ለነሱ የዛ ምልክት ነው ሶ አሁን የመነጠል ስራው ጻፊ እንደነሳው ረፍዶበታል ባይባል ድጋፉ ከዚህ የሚነሳ ነው እንጂ አሁን እንዴት ነው በትግራይ ህዝብ ላይ የሚያስፈርድ ድጋፍም አይደለም የምትለው ነውና በዚህ ጉዳይ መነሳት ይችላል እሱ ይመስለኛል እንግዲህ ዞሮ ዞሮ ከባድ የቤት ስራ የሚጠይቅ ነው ምክንያቱም ከአንድ ቤተሰብ በትንሹ አንድ ሰው ግፋቢል ደግሞ ወደ 4-5 ሰው የሞተበት ነውና ከፓርቲው ጋር ከህዋት ጋር በጣም
ህዝቡም የተቆራኘ እንደሆነ ይታወቃል። ይሄንን ለመስራት ጊዜ የሚፈጅ ይመስላል። በተለይ ጽሁፉን ሲያጠቃልል ደግሞ በተለይ አሁን በአፋርና በአማራ ክልል የተያዙ ቦታዎችን አስለቅቆ መንግስት ወደማይቀረው ወደ ድርድር መመለስ መዘጋጀት አለበት የሚል ነው። ድርድሩ በራሱ ደግሞ የተለያዩ ቅድመ ሁኔታዎች የታሰረ ብዙም ማያስኬድ ብዙ ጭቅጭቅ ያለበት ነው። ዞሮ ዞሮ ከጦርነት እጅግ የተሻለ አማራጭ እንደሆነ በብርካቶች ዘንድ ይታመናል። ይህን ጉዳይ በዚሁ እንቋጫ ይመስለኛል። ተመልካቾቻችን ከእናንተ ጋር በተለያዩ ርዕሰ ጉዳዮችን እያነሳን የቆየንበት የፊት ገጽ ፕሮግራማችን በዚሁ ተጠናቋል። ሳምንት በሌላ ፕሮግራም እንገናኛለን። ፕሮግራሙን በመምራት ዳዊት ብርሃኑና አብነት ታምራት አብረናችሁ ቆይታ አድርገናል። እስከ ሳምንት መልካም ሳምንት።